በቴክሳስ ገጠራማ አካባቢ ብላክ ፎል የሚባል ብላክ ቦክስን የተባለ የተለያዩ ተግባራትን ማከናወን የሚችል ቅርስ ሊያመርት የቴክኖሎጂ ኩባንያ ሰራተኞችን ለማኖር የተሰራ ከተማ አለ። በምርት ማስጀመሪያው ስብሰባ ላይም የኩባንያው ፕሬዝዳንት ብላክ ካርበን በምርቱ ጥሩ አፈጻጸም ላይ ሰራተኞችን እንኳን ደስ ያላችሁ አለ። ይህ ቢሆንም ሰውየው ገበያው በተመሳሳይ ምርቶች እንደተሞላ ሲገልጽ ሁለት ሰራተኞች ምንም በማይጠቅማቸው አንዳንድ መሳሪያዎች ላይ ገንዘብ እያዋሉ መሆኑን ጠቆሙ። እሱን ሲቃረኑ አቶ ብላክ ሁለቱንም ከነዘመዶቻቸው ከማሰራበቱ በፊት ሁለት ጊዜ አላሰበም እና ቤታቸውንም በአስቸኳይ ለቀው እንዲወጡ አዘዘ። ምንም ነገር እንዳልተከሰተ በማስመሰልም ሰውየው ስለ አዲሱ ማሻሻያ መናገሩን ቀጠለና የምርምር ውጤቱን ሪፖርት ከቡድን ኤ እና ቢ መሪዎች እንደሚጠይቅ ምርጡ ውጤት ያለውም አጋሩ እንደሚሆንና ተሸናፊው ግን ከነ ቤተሰቡ እንደሚባረር ይገልጻል። ባለትዳር የሆኑት ጄን እና አላን ቶምሰን ይህ እንዴት እንደሚሰራ ጠየቁት እና ሚስተር ብላክ ግን የሚችሉትን ማድረግ ብቻ እንዳለባቸው በመግለጽ ይቋጫል። በቶምሰን ቤተሰብ ውስጥ ትንሹ ቶይ በማለዳ ተነስቶ ንጽህናውን በመሳሪያው መጠበቅ ይጀምራል። ሁሉም ነገር አርጎና ቁርሱንም በልቶ ወደ ትምህርት ቤት ይሄዳል። እዚያም ሁልጊዜ ሰላምታ የሚሰጡት የካርቦኖስ ልጆችን ኮልና ሄልቬቲጋ ብላክ ነበሩ። ከሁለቱ ጋር አብረው ሁልጊዜ ቶይን ቆሻሻ ላይ በመጣ አነብን የሚያሳዩት ልጆች ሌሎች ተማሪዎችም አሉ። ይህ ከመሆኑ በፊት ልጁ ለምን ሁልጊዜ ከሱ ጋር እንደሚጣሉ እንደሚያውቅ ይህም ሄልቬቲካና እሱ የተገለሉ በመሆናቸው ብሎም የጥርስ ማሰሪያ ስለሚያደርጉ ከሱ ጋር በፍቅር ስለወደቀች መሆኑን ይናገራል። መግለጫውን ሲጨርስ ግን ልጅቷ ቶይን እንደምጠላት ትናገርና ኮል ጭንቅላቱን በቆሻሻ ውስጥ ተከለው። በመጨረሻ መውጣት ሲችል ትንሹ ቶምሰን በውሃ ውስጥ ያሉትን ብቸኛ ጓደኞች አሳዎቹን ሰላምታ ወደሚሰጥበት ክፍሉ ገባ። ቶይ ወደ ወንበሩ ሲሄድ ሎጊ የሚባል ሌላ ተማሪ ሳይንሱን ማቅረብ ጀመረ። ነገር ግን እሱ መናገር ያለበትን ሁሉ ይረሳና አቀራረቡን በጣም መጥፎ ያደርገዋል። ይህንን ስትገነዘብ መምህሩ ሎጊ ስራውን አልሰራህም ወይ ብላ ጠየቀችውና እሱም እንደሰራ ነገር ግን ስራው በአዙ እንደተበላ መለሰ። መምህሩ ግን አላመነችውምና ነጥቡን ጽፋ ቀጣዩን ተማሪ ስራውን ለማቅረብ መጥራት ቀጠለች። ሄልቬቲካ ከዚያ ብላክ ሳጥኑን ተጠቅማ ስለ ተርብ ምርምሯን አቀረበችላት። ቶይን እያየች የበለጠ ጠንካራ የሆኑት ሴቶች በደካማ ወንዶች ላይ ጠበኛ ባህሪ የሚያሳዩ መሆኑን በመግለጽ ጀመረች። ቀጥላ ሄልቬቲካ ሳይንቲስቶች እንዳሉት አንዳንድ ሴቶች ወንዶችን ጭንቅላታቸውን ወደ ቀፎ እንዲከቱ ያስገድዷቸዋል በማለት ይህንን ውጤት እንደገና ለማረጋገጥ የቆሻሻ መጣያ ታሳይና ቶይ ለሙከራው ፈቃደኛ መሆን ይችል እንደሆነ ጠየቀችው። ይህም በዕለቱ ለሁለተኛ ጊዜ በቆሻሻ መጣያ ውስጥ በአናቱ ሊቆም ነው ማለት ነው። ከትምህርት ቤት በኋላ ቶይ በደረጃው ላይ ተቀምጦ ሳለ ሎጊ ሊያናግረው ሲመጣና አንዳንድ ቸኮሌት ሲያቀርብለት በድንገት የሎጊ ታላላቅ ወንድሞች መጥተው ወደ ቤት ይጎትቱት ጀመር። እናም በደርዘኖች ከኪሱ የቸኮሌት ብስኩቶች መዝለል ጀመሩ። ነገሩን እንግዳ ሆኖ ቢያገኘውም ጓደኞች የማፍራት ችግሩን እያሰላሰለ ወደ ቤቱ ብቻውን ይሄዳል። እዚያው ግማሽ መንገድ ላይ ኮልና ሌሎች ወንዶች መጡና ተከትለውት መሮጥ ጀመሩ። ልጁ ወደ ዛፉ ሲሮጥ የጉልበተኞቹ ቡድን በሱ ላይ ድንጋይ መወርወር ይጀምሩና ራሱን ሲስት አቆሙ። ሌሎቹ ከሄዱ በኋላ ልጁ ከዛፉ ላይ የቀስተ ደመና ቀለም ያለው ድንጋይ ላይ ወደቀ። እቃውን እንደነካውም ቶይ ጥያቄ እንዲያቀርብ የሚነገር ድምፅ ይሰማል። እንግዳ ሆኖ ቢያገኘውም ልጁ ጓደኞች ለማፍራትና ለመቀላቀል ጠየቀ። እናም አራት ትናንሽ ቁሶች ከሰማይ ታዩና ከእርሱ ጋር ወደ ቤት አመሩ። በሩ ላይ ቶይ ሁሉንም በቦርሳ ውስጥ አስቀምጦ ወጥ ቤት ውስጥ ያስገባቸዋል። ግን በቅርቡ ፍጡራኑ ከቦርሳው ወጡ። እናም በቲቪ የምግብ አዘገጃጀት መመሪያዎችን መከተል ይጀምሩና እውነተኛ ምግብ በመመገቢያ ክፍል ውስጥ ማብሰል ያዙ። እህቱ ስቴሲ ከወንድ ጓደኛዋ ጋር ከተጣላች በኋላ በንዴት ስትመጣ ቶይ ከወላጆቹ ጋር እየተነጋገረ ነበር። በውይይቱ ወቅት ቤተሰቡ ከኩሽና የሚመጡ ድምፆችን መስማት ይጀምራል እና እየሆነ ያለውን ለማየት ቶይ ይሮጣል። በጓደኞቹ ከተዘጋጀው የድግስ ምግብ በኋላም ፍጡራኑ የቶይን ክፍልና ጥርሱን አስተካክለውለት ማሰሪያዎቹን አስወግዱለት። በታናሿ ክፍል ውስጥም ስቴሲ የእሷን ቁልፍ እየፈለገች ነበርና እና የአስማቱን ድንጋይ ማግኘት ቻለች።
ከቀድሞ ፍቅረኛዋ ጋር በምትጨቃጨቅበት ወቅትም ልጅቷ የቀድሞ ፍቅረኛዋን ማበሳጨት ጀመረች እና እንዲያድግ እንደምትፈልግ ተናገረችና እሱም ሰውነቱን እንዲያድግ ሆነ። ጥሪ ላይ ስላሉም ስቴሲ ምን እየተፈጠረ እንዳለ አልተገነዘበችም እና ሰውየው ላይ ስልኩን ዘግታው ድንጋዩንም ወዲያውኑ ጣለችው። በማግስቱ ጧቶይ መግቢያው ድረስ እሱን ከሸኙት ጓደኞቹ ጋር ወደ ክፍል ይሄዳል። እዚያ ልጁ ተደብቀው እንዲቆዩ ጠይቋቸው ወደ መግቢያው ይሄዳል። ግን እሱን ማሳደድ በጀመሩት በሄልቬቲካና በቡድኗ ተስተዋለ። በአገናኝ መንገዱ ጋርም ልጅቷ ወጣቱን ለማስቆም ቻለች እና ከቶይ ላይ የጥርስ ማሰሪያውን ልትነጥቀው አስፈራራችው። አሁን እየተጠቀመበት እንዳልሆነ ስታውቅ ግን በጣም ተገረመች። በክፍል ውስጥ ልጁ በጀርባ ቦርሳው ካሉ ጓደኞቹ ጋር ይነጋገራል። ነገር ግን ሄልቬቲካ ታስተውልና ምናባዊ ጓደኞቹን እያወራ ነው እያለች በሱ ላይ ማሾፍ ጀመረች። ክፍል ሲጀምር በቦርሳ ውስጥ ያሉት ፍጡሮች በብላክ ሳጥኑ ላይ ሙዚቃን ይጫወቱና መምህሯን ረበሹ። ቶይም መሳሪያውን ጓደኞቹ ወደ ኋላ ሲጎትቱት እሱ ደግሞ ለመንጠቅ ይሞክርና ብላክ ሳጥኑ ወደ ሄልቬቲካ ፊት እንዲበር ማድረግ ሆነ መጨረሻቸው። በበቀልም ልጅቷ ወደ ውሃው ሄዳ የቶይን አሳ ወስዳ ፍጡራኑ የሉጊን ቸኮሌት ሲሰርቁ እሷ ደግሞ ለመብላት ማስፈራራት ያዘች። ሄልቬቲካ እንስሳውን ወደ አፏ ስታስገባ ቶይ እላዩ ላይ ዘሎ ወጣና ሁለቱም በመስኮቱ በኩል መውደቅ ቻሉ። አሳውን በውሃ ውስጥ መልሰው ካስገቡ በኋላ ፍጡራኑ ወደ ሜዳ ገብተው ኮልና ሌሎች ጉልበተኞችን ማጥቃት ይጀምሩና ከመካከላቸው አንዱ በግንባሩ ከዛፍ ጋር እንዲጋጭ ያደርጋሉ። ከግራ መጋባቱ በኋላ ቶይና ሄልቬቲካ በሁለቱም እጆቻቸው ላይ ፋሻ መልበስ ግድ ሆነባቸውና በዚህም ይበልጥ ቅርብ ሆኑ። እንዲሁም በእውነቱ የሁሉም ግራ መጋባት መንስኤ ከሆነው ከሉጊ ጋርም ጓደኝነት ጀመሩ። ምክንያቱም አንድ ቀን በፊት የሉጊ ወንድሞች ላግና ሌዘር አውሎ ነፋሱን ፈርተው የቪዲዮ ጨዋታዎችን ለመጫወት ወስነው ነበር። በቤት ውስጥ ብዙ ጊዜ ካሳለፉ በኋላ ግን ሉጊ ታመመ እና ወንድሞቹን ውጪ እንዲጫወቱ ጠየቃቸው። ላግ ስለ ማዕበሉ ሲያወራ የአስማ ድንጋዩ ከሰማይ መውደቅ ጀምሮ በበርካታ የመብረቅ ብልጭታዎች ተመቶ ትልቅ ጉድጓድ ሰርቶ ነበር። ድንጋዩ መሬቱን እንደመታ አውሎ ነፋሱ ተበታተነ እና ቀኑ ብሩህ ሆነ። ከመውጣቱ በፊትም ሉጊ ታናሽ እህቱን ለመንከባከብ የብላክ ሳጥኑን አዞት ይሄዳል። ይህን በማድረግ ሶስት ወንድማማቾች ቀስተ ደመና ስላዩ የሀብት ፍለጋቸው ከቤቱ አጠገብ ጀመሩ። የወርቅ ማሰሮ በመፈለግም ሶስቱ ወደ ቀስተ ደመናው መገኛ ይሮጡና አስማተኛውን ድንጋይ ያገኛሉ። እቃውን በእጁ እንደያዘ ሉጊ ያንን ድምፅ ሰማና በመጀመሪያ ምኞቱ ማያልቅ የቸኮሌት አቅርቦት እንዲኖረው ተመኘ። በትምህርት ቤቱ ከኪሱ ቸኮሌት ያለማቋረጥ ይፈስ የነበረው በዚህ ምክንያት ሲሆን፣ በሚቀጥለው ምኞቱ ደግሞ ሉጊ በአዞና አበቦች የተሞላ የተከበበ ምሽግ ጠየቀ። በተራቸው ምኞቶቻቸውን ለማቅረብ ይፈልጋሉና ላግና ሌዘር ድንጋዩን ከታናሽ ወንድማቸው ሊወስዱ ሞከሩ። እቃው ግን ወደ ጉድጓድ ውስጥ እንዲወድቅ ብቻ ስላደረጉ አማራጮች በሌሉበት ሁኔታ ወንዶቹ ወርደው ድንጋዩን መፈለግ ጀመሩ። በድንጋይ ላይም አይተውት ሉጊ ለማንሳት ሲቃረብ ድንጋዩ በትክክል እጁን ሊበላው ከነበረው አዞ ላይ እንደተቀመጠ ተገነዘበ። ምንም እንኳን ሳይጎዳ ቢያመልጥም ልጁ የአስማት ድንጋዩን አዞ ይውጥበታል። ታላቅ ወንድሙ በእባቦች ተከቦ ሲያይም ሉጊ ራሱን ወደ አዞ አወረወረና አስማታዊ ድንጋዩን ለማውጣት ችሎ ምንም ጉዳት ሳይደርስበት በመጨረሻው ሰከንድ እባቦቹ እንዲጠፉ ተመኘ። አሁን ሌዘር ደህንነቱ የተጠበቀ ቢሆንም ሉጊ አዞ የቤት ስራው እንደበላበትና በሁለት እግሮቻቸው መራመድ እንዲችሉ ሁሉም አዞዎች ማድረጉን ያስታውሳል። በእንስሳት ሲከበቡ ሉጊ ከጉድጓድ ውስጥ ወጥተው እንዲበሩ ተመኘና እነሱን ለማዳን ይመስላል አንድ ትልቅ ወፍ ደርሶ ሶስቱን ወደ ምሽጉ አናት መውሰድ ቻለ። ሆኖም አዞዎቹ ከጉድጓድ ውስጥ ለመውጣትና እነሱን ለመያዝ ግድግዳው መውጣት ጀመሩ። ይህኔ ሉጊ የአስማት ኃይል እንዲኖረው እንዲመኝ አስገደዱትና በዚህም አዞዎቹ ለመውረድ ቻሉ። እናም ምን ማድረግ እንዳለባቸው ማሰብ ሲጀምሩ ወፉ በሉጊ ጭንቅላት ላይ ኩሱን ይለቅበታል። በዚህ የተበሳጨችው ልጁም ወደ ቤቱ እንዲሄድ ትመኝና ምን ማድረግ እንዳለበት ከወንድሞቹ ጋር መጨቃጨቅ ጀመረ። በውይይቱ ወቅት ሌዘር ለምኞቶቻቸው ብልህ መሆን እንዳለባቸው ይናገርና ሉጊ ከመካከላቸው አንዱ ሊቅ እንዲሆን ተመኘ። ግን እንዳለመታደል ሆኖ
ይህን የማሰብ ስጦታ የተቀበለችው ህፃኗ ሆነችና ወዲያውኑ ድምፅ ሳታወጣ መናገር ጀመረች። ከሌላ የተሳሳተ ምኞታቸው በኋላ ሊዘር ድንጋዩን ከሉጊ ወስዶ ወደ ውጭ ወጣና አስማታዊውን ድንጋይ አሽቀንጥሮ የሚጥል መድፍ ተመኘ። ይህኔ ስጥሉት ነበር ቶይ በወደቀበት ቦታ ያገኘው። የቀድሞ ፍቅረኛዋ ላይ ስልኩን ከዘጋሽ በኋላ ስቴሲ የቶይን የድሮ ጓደኛ ኖዝን ሂሳብ ለማስተማር ወደ ስራዋ ሄደች። የልጁ አባት ከዶክተር ኖዝ ወርዚ ጀርሞችን ይፈራልና ቤቱ በሙሉ የተሸፈነና በሩ ላይም ሁሉም ሰው ማለፍ ያለበት የንጽህና መቆጣጠሪያ አለው። በመግቢያው ላይ ስቴሲ የወንድሟን አስመታዊ ድንጋይ አግኝታ በንጽህና መቆጣጠሪያው በኩል ሄደች። እሷ እየተጸጻዳች ሳለ ኖዝ ካልኩሌተር ለመዋዝ ወደ አባቱ ይሄዳል። እቃ ለመፈለግ የአባቱን መዞር በመጠቀምም ኖዝ አፍንጫውን ማጽዳት ይጀምርና ከአፍንጫው የወጣውን ቆሻሻ በአባቱ የቤተ ሙከራ ስራ ላይ ይጥለዋል። ኖዝም ይህን ለሰውየው ለማሳወቅ ይሞክራል። ነገር ግን በንጽህና ጦቱ ምክንያት መገሰጽን ይፈራና ተስፋ ይቆርጣል። ካልኩሌተሩን ከወሰደ በኋላ ልጁ ወደ ስቴሲ ሄዶ በአስማት ድንጋዩ ተማረከ። ይህንን በመገንዘቧ ልጅቷ እቃውን መውሰድ እንደሚችል ነገረችው። እናም ስለ አባቱ ማውራት ጀመረች። ይህም ኖዝ የአባቱ የፈጠራ ስራዎች እንዲሰሩ እንዲመኝ ያስገደደው። ይህን ጥያቄ እንዳቀረበ በቤተ ሙከራ ውስጥ የተወው ውሻ መባዛት ይጀምርና ህይወት ያለው ትልቅ ፍጡር ይሆናል። ውጭ ላይ ቶይና ሉጊ መግቢያው ላይ ደርሰው ለመነጋገር ጠየቁት። ግን ኖዝ ቶይ እሱን ለመጎብኘት ከመጣ አንድ አመት ሆኖታልና እምቢ አለው። ይቅርታ ከጠየቁት በኋላ ትንሹ ቶምሰን በጣም ጠቃሚ ነገር እንደጠፋበት ተናግሮ ስለ አስመታዊ ድንጋይ መልክ ገለጸለት። ነገር ግን ኖዝ ስለ ጉዳዩ ምንም አላውቅም አለ እና ስልኩን ዘጋው። ይህም ሁለቱን ወንድ ልጆች በጣም እንዲጠራጠሩ አድርጋቸዋል። በቤተ ሙከራ ውስጥ ፍጡሩ መስታወቱን ይሰብርና በነፃነት በዙሪያው መንቀሳቀስ ይጀምራል። ሳሎን ውስጥም ኖዝ ጩኸቱን ሰምቶ አባቱ በእንቅልፍ ላይ እንዳለ ያስባል። በእርግጠኝነት ኖዝ እየዋሸ ነው ብለው ያመኑት እናቶይ መስታወቱን ሰብረው ወደ ቤቱ ገቡ። ነገር ግን እነሱም ማጽዳት በጀመረው በሳይንቲስቱ ተያዙ። በቤተ ሙከራ ውስጥ ኖዝን ፍጡሩ ማሳደድ ጀመረ። በአገናኝ መንገዱም ስቴዚ ኖዝ ከላብራቶሪ ሲወጣ ሳለ ወንድሟን ለመጋፈጥ መጣች። ኖዝ ስለ ፍጡሩ ማውራት ሲጀምር ግን በልጁ እጅ ያለውን ድንጋይ አይተው ቶይና ሎጊ ለማንሳት ሞከሩና ተወረወረባቸው። በዚያን ጊዜ ፍጡሩ ከላብራቶሪ ወጥቶ የአስማት ድንጋዩን ይውጣል። ጭራቁን ሲያዩ ኖዝ ወርዚ ከኋላ እንዳይከተላቸው የሚከለክለውን የመስታወት ማገጃ ያንቀሳቅሰዋል። ግን ፍጡሩ እንቅፋቱን ማለፍ ቻለና እነ ኖዝን ማባረር ጀመረ። ሁሉም ሰው ወደ ንጽህና መጠበቂያ ክፍል ሲሮጥ ሳይንቲስቱና ጦር መሳሪያውን ለማግኘት ወደ ላብራቶሪው በፍጡሩ ላይ ዘሎ ይሄዳል። ከታች ቡድኑ ወደ ማጽጃው ደረሱና ለማምለጥ ቻሉ። ግን ቶይ ድንጋዩን ሰርስሮ ማውጣት አለበትና ወደ ፍጥረቱ ሮጠና በሂደቱ ውስጥ ተያዘ። ቶይ ሊያዝ ሲል ግን ኖዝ ከአፍንጫው ውስጥ ቆሻሻ አውጥቶ ለመብላት ያስፈራራል። በዚህም ፍጡሩ ልጁን እንዲለቅ በማድረግ ይሳካለታል። በዚህም መንገድ ከብክለት ማስወገጃ ክፍል አልፈው ወደ መውጫው ያመራሉ። ነገር ግን ፍጡሩ አሁንም ከኋላቸው ነበር። እየሮጡ እያለ ኖዝ የፖስታ ሳጥኑን ጭንቅላቱን መቶት በጭቃ ገንዳ ውስጥ ይወድቃል። በዚህ ምክንያትም ወደ ኋላ ቀርቶ አውሬው ሊበላው ተቃረበ። ሆኖም እርሱ ግን በመጨረሻ ሰከንድ ሽጉጡን በመጠቀም ፍጥረቱን በትንሽዬ ሲሊንደር ውስጥ ለማጥመድ በቻለው አባቱ ዳነ። አስማታዊውን ድንጋይ ካነሱ በኋላ ሎጊ እና ቶይ በሩጫ ተነሱ። ከዚያም በቀደመው ሌሊት ከቶምሰኖች አንዱ በድርጅት ውስጥ አጋር ለሚሆንበት ለሚስተር ብላክ ዝግጅት ሁሉም ነገር ዝግጁ እንደነበር ተገለጠ። እየተዘጋጀ ሳለም አላም በተመሳሳይ ክፍል ውስጥ ቢሆኑም በጽሁፍ ለጄን ፍቅሩን ገለጸላትና በቴክኖሎጂ ምክንያት ምን ያህል ግንኙነታቸው እንደላላ እንድትገነዘብ ያደርጋታል። ከአጭር ክርክር በኋላም ጄን ልጇን ለመሰናበት ሄደችና እሱ እንደተኛ ተገነዘበች። ልክ ከዚያ ቶይ ከኤልቬቲካ መልእክት ይቀበልና ጄንም ለማንበብ ትሄዳለች። ግን ልጇ ሲነቃ ተወቹ። ለማስመሰልም ጄን ሜካፓን እያነሳች አስመስላ የአስማት ድንጋዩን የእጅ ቦርሳ ውስጥ ከተተች። ጄን ከሄደች በኋላ በትምህርት ቤት ውስጥ በአስማት ድንጋዩ ምክንያት ጓደኞች እንዳገኘ የሚያውቀው ሎጊ ለቶይ ደወለ። መልሶ ድንጋዩን እንደፈለገው ገልጾም ሎጊ ቶይ የት እንዳስቀመጠው ሲጠይቅ ጁ በመጨረሻ እናቱ እንደወሰደችው ተገነዘበ።
በዝግጅቱ መግቢያ ላይ ጄን የጫጉላ ሽርሽሯን አስተዋሳ ያለምንም ቴክኖሎጂ እንደገና እንደበፊቱ ሊያሳልፉ እንደሚችሉ ለአላን ነገረችው። ባሏ ግን የስልክ ጥሪን በመመለስ ተጠምዷልና ጄን ስትወርቅ እንኳን አላስተውልም። ከተነሳሽ በኋላ ሲቲዩዋ እንዲቀራረቡ እንደምትፈልግ ምኞቷን ትናገርና በድንገት የአስማቱ ድንጋይ ሁለቱንም እንዲጣበቁ ያደርጋል። መታየትን በመፍራትም ጥንዶቹ በአቅራቢያቸው ወደሚገኝ ቁጥቋጦ ውስጥ ተወረወሩ። ጄንም የእጅ ቦርሳዋን ጥላ ነበርና በሄልቬቲካ ድንጋዩ በውስጡ እንዳለ ሳታውቅ አገኘችው። ቶይም ልጅቷን ለቀልድ ከጀርባ ሲያስፈራራት ፊቱ ላይ በቦርሳው ትመታና አባቷ ሲቆጣት ሄልቬቲካ ለቶይ በረዶ ልሰጠው በኩሽና ወሰደች። ልጅቷ ከዚያም ለምን ቶይ ወደ ግብዣው እንደመጣ ጠየቀች እና ልጁም የእናቱ ቦርሳን እንደሚፈልግ ተናገረ። ግን ድንጋዩን ብቻ ወስዶ ለማምለጥ ሲሞክር ሄልቬቲካ እንዳይሄድ ለማስቆም ቶይን ወደኋላ ለመያዝ ትሞክራለች። ልጁ ግን ሳያስበው የአስማት ድንጋዩን እንድትለቅ ይነግራታል። እቃው ኃይል እንዳለው ስታውቅ ልጅቷ አስማቱ እንዴት እንደሚሰራ መጠየቅ ጀመረች። ሆኖም ኮል በዚህ ጊዜ ይመጣና የቶይን ጭንቅላት በቆሻሻ መጣያ ውስጥ ይተክለዋል። በቁጣም ልጅቷ ወንድሟ እብድ እንደሆነ ትናገርና ወደ ጤንዚዛ ቢለወጥ ትመኛለች። ጄን ኮል ወደ ነፍሳትነት ሲለወጥ በመስኮት አይታ ምንም እንኳን ገላዋ ከባሏ ጋር ቢጣበቅም ድንጋዩን ለማግኘት ፓርቲውን ለመቀላቀል ወሰነች። ወጥ ቤት ውስጥ ቶይ የቆሻሻ መጣያውን ከነ ጭንቅላቱ ይዞ ሲነሳ ሄልቬቲካን ገጫትና ድንጋዩን አስተናጋጁ በሚወስደው የምግብ ትሪ ላይ ጣለችው። ጄንና አላን ድንጋዩን ሲፈልጉ ሄልቬቲካና ቶይም እንዲሁ ለመፈለግ ተነሱ። በክፍል ውስጥ አቶ ብላክ ንግግሩን ስለ ብላክ ሳጥኑ በማውራት ጀመረና የኩባንያው የወደፊት እጣ በኤኤንድቢ ቡድን መሪዎች በቶምሰን ባልና ሚስት እጅ እንደሆነ ይናገራል። ሁለቱ ጥንዶች ወደ እሱ ሲሄዱም አቶ ብላክ ኦቾሎኒ ነው ብሎ በማሰብ ድንጋዩን ያነሳና እንዲላቀቁ ቢጠይቅም ጥንዶቹ ይህን ለማድረግ አልቻሉም። ካርቦኒስም ጠላቶችን አንድ ላይ ማቆየት ጥሩ ነው ይልና እዚህ ያሉት ሁሉም የተቀናቃኞቻቸውን ጉሮሮ የማነቅ አስተሳሰብ ቢኖራቸው እንደሚመኝ ሲናገር ድንጋዩን ከእጆቹ የሚያስጥለው አስተናጋጁን ጨምሮ ሁሉም ሰው እርስ በርስ ይተናነቃል። ተስፋ የቆረጡት ጄን እና አላን ራሳቸውን መሬት ላይ ወረወሩ እና ድንጋዩን ያዙ። ነገር ግን ምኞት ከማድረጋቸው በፊት ሄልቬቲካ በደስታ ትሰርቃቸዋለች። ልጅቷም ስለ አስማቱ ለአባቷ ለመናገር ትሞክራለች። ግን ካርቦኒ ሲበሳጭባትና እየጮኸባት ለችግሩ መከሰት ሴት ልጁን ተጠያቂ ያደርጋል። የተናደደችው ልጅቷም አባቷ ቢያንስ አንድ ጊዜ እንዲያዳምጣት ጠየቀች። ይህም ሚስተር ብላክ ግዙፍ ጆሮዎች እንዲኖሩት ያደርገዋል። በሚቀጥለው ጥያቄዋ ሄልቬቲካ የእጅ ፕላስተሯ በፈጣን ብስክሌት እንዲቀየርና እንዲሁም የጥርስ ማሰሪያዎቿም እንዲጠፉ ለማድረግ ጠየቀች። ልጅቷ ድንጋዩን ይዛ ስትነዳም ጂንና አላን እሷን ለማሳደድ በብስክሌት ላይ ተሳፈሩ። ከጥቂት ሜትሮች በኋላም ሄልቬቲካ ተጋጭታ ወደ ቆሻሻ መጣያ ውስጥ ትወድቅና የአስማት ድንጋዩም ወደ ብላክ መኖሪያ ቤት ተንከባለለ። ካርቦኒስም ብቻውን ምኞቱን ለድንጋዩ ለማቅረብ እቃውን ያነሳል። ነገር ግን ትግላቸውን በሚቀጥሉት ሰዎች ተገፍትሮ ያበቃል። ግራ መጋባቱን ለማስወገድም ቶይ ድንጋዩን ወስዶ ሁሉም ሰው ወደ መደበኛ ባህሪው እንዲመለስ ይመኛል። በዚህም ወላጆቹ እንዲለያዩና ኮልም ወደ ሰው መልክ እንዲመለስ አደረገ። በኋላ ልጁ ወደ ውጭ ወጥቶ ድንጋዩን ወረወረውና የሚስተር ኖዝ ወርዚ ቤት ፊት ለፊት ወደቀ። በሚቀጥለው ጠዋት ስቴሲ ድንጋዩን ያገኘችው ይህኔ ነበር። የተፈጠረው ሁሉ ከተፈጠረ በኋላም ቶይ ድንጋዩን የእጅ ፕላስተሩን ለማስወገድ ይጠቀማል። ግን ሁለተኛ ጥያቄ ከማቅረቡ በፊት እቃውን ሄልቬቲካ ነጠቀችው። በዚያን ጊዜ የብላክ ሳጥን የጥበቃ አባላት ቀርበው ድንጋዩን እንዲለቁ አዛቸው። ነገር ግን ኖስ ሚስተር ብላክ እቃውን እንዲወስድ አልፈለገምና ከሄልቬቲካ ይሰርቃታል። ለመብረር ሲመኝ ግን ሳያስበው ድንጋዩን ይዛ መሸሽ ወደማችል እርግብ ይለውጠዋል። አስማታዊውን ድንጋይ ከወሰደ በኋላ ሌዘር ወደ ቤት እየሮጠ ሄዶ ሌሎቹ ድንጋዩን እንዳይነጥቁት ለመከላከል ረጅም እጆች እንዲኖረው ይመኛል። ነገር ግን ሄልቬቲካ የበለጠ ብልህ ነችና ወደ ሁለተኛው ፎቅ ወጥታ ነጠቀችው። ልጅቷም የማይታይ ሰው ለመሆን ትመኝና መሸሽ ጀመረች። ሌሎቹ ግን ድንጋዩን ብቻ ማየት ይችላሉና አሳደዷት። በረዣዥም እጆቹ ምክንያት ሌዘር ሄልቬቲካን ለመያዝና ድንጋዩን ለመውሰድ ችሎ ሁለቱም ወደ ቀደመ ሁኔታቸው ተመለሱ።
ወዲያው ግን ሄልቬቲካ ሌዘርን ስትመታው ሚስተር ብላክ እግሮች ስር አስማተኛውን ድንጋይ ይጥላል። አሁን ድንጋዩ ስላለውም ነጋዴው ሁሉንም ሰራተኞቹን ያባረርና ግዙፍ የገንዘብ ቁልል ይመኛል። ጥበቧን በመጠቀም ግን ሄልቬቲካ አባቷን በማታለል የገንዘብ ክምሩ እንዲጠፋ እንዲመኝ ማድረግ ቻለችና ካርቦኒስ ድንጋዩን ጥሎ እንዲጠለጠል አደረገች። እቃውን ያነሳው ከደህንነቶቹ አንዱም አሁን ማንኛውንም ነገር ማዘዝ እንደሚችል ተናገረ። እናም ቶ የአዋቂዎቹ ስግብግብነት ሁሉንም ነገር እንደሚያበላሽ ይገነዘብና ስለዚህ ልጆቹ እነሱን ለማቆም ተባብረው ተከላከሉ። በመጀመሪያ ጥያቄው የደህንነት ጠባቂው ወደ አንድ ነገርነት ለመለወጥ ሊጠይቅ ሲል በሄልቬቲካ ቀርባ ድንጋዩን ነጋችና ቋሊማ እንዲሆን ተመኘች። ልክ ከዚያ የስቴሲ የወንድ ጓደኛ እንደገዘፈ ታየና ካርቦኒስ ሲያሳድደው በመጨረሻም ሰውየው ድንጋዩን መልሶ አገኘ። ከዚያም ሰውየው በዓለም ላይ በጣም ኃይለኛው ደሆነው ነገር ለመለወጥ ይጠይቅና ብላክ ሳጥኑም በጣም ኃይለኛ የጦር ትጥቅ ይሆንለታል። በከተማ ውስጥም ሁከት እንዲፈጠር ያደርጋል። አባቷን ለማስቆም ሄልቬቲካ ወደ ግዙፍ ተርፕ ስትለወጥ ኮልም ትልቅ ጢንዚዛ ሆነ። ካርቦኒስን በጋራ ለመርታትም ቶይ ጓደኞቹ እንዲመለሱ ፈለገና ሉጊም የአዞ ሰራዊቱን ተመኘ። ብቻውን ከሰራዊቱ ጋር እንኳን መዋጋት ቀጥሎ ካርቦኒስ አዞዎቹን ሲወረውር እንስሳው ወደ አስማተኛዋ ሕፃን በረረና እሷም ግን እንስሳውን በምትሃቷ አየር ላይ ለማቆም ቻለች። በእሷ ኃይልም ልጅቷ የሰው ልጅ አስማታዊውን ድንጋይ እንዳስቆጣው ትናገርና ለዚህም ሁሉንም ወደ ቀደመ ሁኔታቸው ትቀይራለች። ሁሉም ሰው ወደ መደበኛው ኑሮ እንዲመለስ ለማድረግም ሕፃኗ ድንጋዩን ማስወገድ እንዳለባቸው ገልጻ ዶክተር ኖዝ ወርዚም ለሱ የሚሆን ትክክለኛ ፈጠራ አለኝ ይላል። ሳይንቲስቱም የአስማት ድንጋዩ እንዲጠፋ ለማድረግ ምኞታቸውን ለመሰብሰብ የጀርሞች ቅጣትን ለሁሉም ያሰራጭና እጃቸውን እንዲያያዙ ይጠይቃል። ይህኔም ውዥንብሩ ሁሉ አበቃና የቀደመው አሎ ነፋስ ከተማቸው ተመለሰ። አላንና ጄን ከተማዋን እንደገና ለመገንባት ሁሉም ሰው በቡድን መስራት ይችል እንደሆን እንደሚረዱ ሲናገሩ ካርቦኒስም ተስማማም። በተመሳሳይ ሰዓት ሄልቬቲካ እናት ወይም ጓደኛ ለመሆን ይወስናሉ። ያያችሁት ቪዲዮ እንደተመቻችሁ ምንም አልጠራጠርም። እንደዚህ አይነት ቆንጆ ቪዲዮዎችን ለማግኘት እዚህ ጋር ካስቀመጥኩላችሁ ከሁለቱ አንዳቸውን መርጣችሁ ተጋበዙልኝ። መልካም ቆይታ።